ሰላም ጤና ይስጥልን የተከበራችሁ የኢትዮ ሳባ ጥበብ ወይም ደግሞ የሳባ ኢቲቲ ቤተሰቦች እንደምታዩት ይሄንን የመሰለ ወብ ኦሪጂናል ፈትሎች ኦሪጂናል የእጅ ጥልፎች ዛሬ የምታዩ ይሆናል ማለት ነው። በነገራችን ላይ እነዚህን ወብ ቀሚሶች በእጅ ለመስራት ቢያንስ አንድ ቀሚስ ለመስራት ወይም ደግሞ የግሩፕ ቀሚስ እንደዚህ አይነት ተመሳሳይ ለመስራት ከ15 ቀን በላይ ይፈጃል ማለት ነው። ስለዚህ የእጅ ጥልፍ የምታዙ ሰዎች አስቀድማችሁ ብታዙ ለእኛ መስራት አቀልሉናላችሁ ማለት ነው። እንዴት እንደሚያምር እዩት። ይህ ነው ስራ ማለት ነው እና እግዚአብሔር ይመስገን። ከምንም በላይ ደግሞ የእጅ ስራዎችን ባህላችን፣ ጥበባችን በቃ ኢትዮጵያዊ የሆነ ነገር ስለምሰራ ከምንም በላይ እግዚአብሔርን አመሰግነዋለሁ። ምክንያቱም ጥበብን እኛ ኢትዮጵያውያን ከምንም በላይ እጅግ በጣም ጥበበኞች ታውቃላችሁ፣ ጥበበኞች ነን። ጥበብ ከኛ በላይ እጅ ይላልና ያ በዛ ላይ ደግሞ እስክታ ቢጨመርበትና እስክታ ብችል በጣም ደስ ይለኝ ነበር። ይሄን የመሰለ ቀሚስ ለብሸ ጎብለል ጎብለል ስል በዛውም ደግሞ አንገቴን አታክሽ ኤምባሳይ ደስ ይለኝ ነበር። ነገር ግን ከምን ይመጣል ማለት ነው። ነጠላው በጣም ትልቅ ነው እንደምታዩት። ነጠላው እጅግ በጣም ቆንጆ ነው። ዳብል ነው ማለትም ጋቢ ነው ነጠላው። ነጠላ ስላችሁ እንደዚህ አይነት እጅግ ውብ የሆኑ ቀሚሶች ነጠላቸውን በጋቢ መልክ ነው የምናረጋቸው እንጂ በሲንግሉ አይደለም የሚሆነው። እና ወርዳቸው ርዝመታቸው በጣም ገራሚ ነው፣ የሚገርማችሁ ነገር። እናም እነዚህን የመሰሉ ቀሚሶች፣ እነዚህን የመሰሉ ውብ የሀገር የባህል ልብስ በእጅ የተሰሩ እጅግ በጣም ጥበብ ያላቸው ሸማኔዎች የሸመኑት ነው። እጃቸው ይባረክ ሸማኔዎችንም። ምክንያቱም እንደዚህ አድርገው እነሱ እንደዚህ በሸመኑት ኖሮ እኛ እንደዚህ አድርገን ለመጥለፍ አንበቃም ነበር ማለት ነው። ከምንም በላይ እጃቸው ይባረክ ሸማኔዎች፣ ይህንን የመሰለ ቀሚስ። ይሄ ደግሞ ፍናን ህዳሩ የለበሰችው ቀሚስ ነው በነገራችን ላይ። እና እኔም ደግሞ ይህንን ቀሚስ በጣም ነበረ መወደው፣ እንደምታዩት አሰርቸዋለሁ ማለት ነው። በጣም ውበት አላቸው የእጅ ጥልፎች። ከምንም በላይ እስኪዩኝ፣ እኔን እንኳን እንዴት ረዝም እንዳደረገኝ እንዴት ውበት እንደደፋብኝ ማለት ነው። በተለይ ደግሞ ጸጉሬም ሹርባ ብሰራ አስቡት። ግን አሁን ሙቀት ስለሆነ ባህር ዳር ላይ ሹርባ ተሰርቼ ሳክ ስለምሆን እጄና ጸጉሬ ስለማይላቀቅ ሹርባ መሰራት አልቻልኩ ማለት ነው። ወይም ደግሞ ምንድን ነው የሚደረገው? የሚደፋው ጸጉር አለ፣ ሹርባ የመቀሌ ሹርባ የሚባል አለ እና ያን የሚደፋ አለ ማለት ነው። እንዲሁም ደግሞ የጎንደር ሹርባ የወሎ ሹርባ ይሸጣልኝ ይሰራና ይሸጣል። እዛ ቀሚሶች እንደዚህ ስንለብስ ድፍት እናረግና ፎቶችን እነሳለን። ከዛ በኋላ ውልቅ አርገን እናስቀምጣለን፣ እንዳትቆሸሽብን ደግሞ ስንፈልግ እንለብሰዋለን ማለት ነው። እንደዛ ይሻላል እንጂ በዚህ ሙቀት ይከብዳል። ይሄም ደግሞ እንደምታዩት ይህንን የመሰለ የእጅ ጥልፍ እንግዲህ አክሱም ይባላል በነገራችን ላይ ማለት ነው። ስሙ አክሱም ይባላል እና እጅግ በጣም ነው የሚያምረው። በግሪን እና በላይት እንዲሁም ደግሞ በወርቀ ዘብ የተሰራ ነው ማለት ነው። ንጹህ ሳባ ነው። በጣም ነው የሚያምረው። እጅግ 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 በጣም ውብ ቀሚስ ነው። በተለይ ደግሞ ዘንከትከት ያረጋል። ረጅም እና ውበት ያለው ያስመስላል ማለት ነው። ያው ውበት ቢኖረንም ደግሞ ከምንም በላይ ደግሞ ቀሚስ ሲጨመርበት በይበልጥ ውበታችን ይጎላል ማለት ነው እንጂ እኛ ኢትዮጵያውያን በውበት አንታማም። ምናስር ጎማዳ ብንሆን ግን ደማችን ጣፋጭ ነው። ይሄ ደግሞ ያው የታወቀ ነው ማለት ነው። ሲከኋላ ይግት ኦኤምጂ እንዴት እንደሚያምር ጀርገድ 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 ዋው ዋው። ስሜ ሳባ በመባሌ ግን በጣም ደስተኛ ነኝ። ምክንያቱም አብዛኛዎቹ ጥበብ ሳባ ይባላሉ። የምንሰራበት ጥበቦችን የምንጠቀምበት ማቴሪያል ሳባ ይባላል። ስለዚህ ሳባ ማለት እጅግ በጣም ባለ ጥበብ ማለት ነው እና እናት አባቶች ሳባ ብለው ስለጠሩኝ በጣም ነው የማመሰግናቸው እግዚአብሔርን። ከምንም በላይ ይሄንን የሆነ ውብ ኢትዮጵያዊ ስም ሳባ ብሎ ስለሰጡኝ ማለት ነው እና በጣም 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 ነው ደስ ያለኝና ይህንን ስሜን በጣም ነው የምወደው። ከምንም በላይ ስሜን በጣም ነው የምወደው፣ በጣም ነው የማፈቅረው ስሜን። በጣም ነው ደስ የሚለኝ ስሜ እና እኔ ልጅ በወልድ በነገራችን ላይ ሴት ልጅ በወልድ ምን እንደምላት ታውቃላችሁ? ስሟን ኢትዮጵያ ነው ምላት፣ ስሟን ኢትዮጵያ ነው ምላት ማለት ነው እና ምኞቴ እንደዛ ነው እላችኋለሁ። ስለዚህ ንግስተ ሳባ በኢትዮጵያ ማለት ነው እንግዲህ እና ምክንያቱም በሳባ ማለት የማይገባበት ነገር የለም። ሳባ ከሌለ ሁሉ ነገር አያምርም እና ይሄ ደግሞ እጅግ በጣም ውብ የሆነ የአገው የባህል ልብስ አገው ፈረሰኞች የአገው የባህል ልብስ ነው። በጣም ነው የሚያምረው። መቀነቱ ከዚህ ጋር ነው መታሰር ያለበት። እንዲሁም ደግሞ ከአረንጓዴ ቢጫ ቀይ ጋር መሆን ይችላል። የአገው ቀሚስ ይባላል። በጣም ነው የሚያምር።
እጅግ በጣም ነው የሚያምረው። ያገው ልብስ ነገራችን ላይ በቁልፍም ይሰራልኝ። ነገር ግን በቁልፍ ሲሰራ እስከ 35000 የኢትዮጵያ ብር ይደርሳል ማለት ነው። ስራው ይለያያል፣ እኛ የምንሰራው ስራ ይለያያል ማለት ነውና እጅግ በጣም ነው የሚያምረው። ይሄ ደግሞ ብዙን ጊዜ እንደዚህ አይነት ልብስ የሚለብሱ እስራኤላውያን ናቸውና ይሄ ደግሞ አብዛኛውን ጊዜ እስራኤላውያን እህት ወንድሞቻችን የሚለብሱት የባህል ልብስ ነው። እጅግ በጣም ብዙ ከስተመሮች እስራኤል ሀገር አሉኝ። የትኛውም ዓለም ላይ ብዙ ከስተመሮች አሉ፣ በጣም የኛን ስራ የሚወዱ በጣም ዛሬ ያሰራ ከስተመር ሁሌም መቼም ቢሆን እኛን አይለቅምና እኛም ደግሞ በጣም ለከስተመር እንመቻለን። በጣም ነው እንትን የምንላቸው የሚፈልጉትን ዲዛይኖች በሚፈልጓቸው አይነት አሰራር ነው የምንሰራላቸው። የእጅ ጥልፍ ከፈለጉ የእጅ ጥልፍ እንሰራላቸዋለን። የማሽን ጥልፍ ከፈለጉ የማሽን ጥልፍ እንሰራላቸዋለን። እንጥላለን፣ ጋቢ ያለን፣ ሽፌኖች እንሰራለን፣ አፍሪካን ቀሚሶች እንሰራለን። ምንም እኛ የማንሰራው የለም እና ይህንን የመሰለ ደግሞ ብዙ ጊዜ እስራኤል የሚኖሩ ኢትዮጵያውያን ወንድሞቻችን ብዙ ጊዜ ረዘም ያለ ነገር አይፈልጉም። ትንሽ ከቁርጭምጭሚታቸው ከፍ ያለን የሚፈልጉት ማለት ነው። ይሄም ደግሞ ሞራ ወይንም ምዝ ወይንም ደግሞ ሽርምሪ ይባላል ማለት ነው። በተለያየ ቋንቋ ሲጠራ የምታምር ቀልጥፍ ያለች አሁንም ለእስራኤል ሰው የተሰራ ምክንያቱም እስራኤላውያን መስቀል መልበስ ስለማይችሉ የሚለብሱት በአበባ ስለሆነ በአበባ ነው የሚሰራው ማለት ነው። በዚህ አጋጣሚ ደግሞ ሳልናገር የማላልፈው እንደው ለሁላችሁ መባካችሁ ይህን ነገር ሸር አድርጉልኝ። ወደ አረብ ሀገር እየሰማችሁ ነው፣ የትኛውም ዓለም አረብ ሀገር ማለት ነው። የትኛውም አረብ ሀገር አሁን የምናገረው አረብ ሀገር ብቻ ነው። የትኛውም አረብ ሀገር በፍጹም በተአምር መስቀል ያለው ልብስ መላክ አይቻልም። ዱባይ መላክ አይቻልም፣ ሳውዲ መላክ አይቻልም፣ ቤሩት መላክ አይቻልም፣ ኳተር ዶሃ መላክ አይቻልም። እንግዲህ ወደ አረብ ሀገር መላክ ከሚቻልባቸው ሀገራቶች አራት ሀገራቶች ብቻ ናቸው፤ ሳውዲ፣ ዱባይ፣ ኳተር ዶሃ እና እንዲሁም ደግሞ ቤሩት ማለት ነው። ሆኖም ግን በተአምር በስህተትም ቢሆን በፖስታ ቤት መስቀል ያለው ልብስ መላክ አይቻልም። ወይ ወደ ኢትዮጵያ እንዲሁም ሳውዲ አረቢያ ጥሩ ነው፣ በስህተት እንኳን ተልኮ ወይም ደግሞ እግዚአብሔር ያውቃል ላኩት ብለው እነሱ ስንልክ እንኳን መስቀል ያለበትን መሆኑን ሲያውቁ እነሱ ምንድን የሚያደርጉ ወደ ኢትዮጵያ ነው ተመላሽ የሚያደርጉት። አሁን ከሳውዲ አረቢያ አንድ ልብስ ተቀብያለሁ በቃ እኔ የላኩት ተመልሶ መስቀል አይቻልም ተብሎ እና ወደ ወልዲያ ሊላክ ነው። ስለዚህ ሁላችሁም መስቀል ያለው ልብስ የምትፈልጉ ከሆነ ሰው ይዞላችሁ እንዲመጣ ነው ማድረግ ያለባቸው። እየተናገርኩ ያለሁት ሁሉም ዓለም ላይ አይደለም፣ አረብ ሀገር ብቻ ነው እያልኩት ያለሁት። አረብ ሀገር በፍጹም መስቀል ያለው ልብስ አይቻልም። ይሄ ቀሚስ ከሁን ስታዩት የነበሩት በአበባ የተሰራው ኦሪጂናሉ ሳያት ደምሴ የለበሰችው ቀሚስ ነው። ከኋላ እንደምታዩት እጅግ በጣም ያማረና ውብ የሆነ ቀሚስ ነው። ነጠላው እንደምታዩት በጣም ረጅምና በጣም ትልቅ ነው። ምክንያቱም አብዛኛውን ጊዜ ባህር ዳር የሚሸመኑ መነኖች ነጠላቸው እንደ አዲስ አበባ ቆማጣ አይደለም፣ በጣም ረጅም ነው። በጣም አሪፍ ነው ማለት ነው። ቁመቱም አሪፍ ነው፣ እንዲሁም ደግሞ ነጠላቸውን በጣም አሪፍ ነው። እጅግ በጣም ደስ የሚል ለቤተ ክርስቲያን የሚሆን ነጠላ ነው ማለት ነው። ብዙን ጊዜ መነኖች ነጠላቸው ዝቅ ይልብናል። በእርግጥ እንዲህ ከተሰራ ምንም ማድረግ አይቻልም። እኛም ቢሆን ስናመጣ ይህን ሁሉ እቃ ስናመጣ አንዳንዴ ስንረከብ ይህን ሁሉ እቃ ማየትና መፈተሽ በጣም ስለሚከብድ ዞሮ ዞሮ እኛ የምንፈልገውን ምርጥና እናመጣለን ማለት ነው። ግን እያንዳንዷን በአንዳንድ ሸማኔ ስናሸምናት ግን የበለጠ ቆንጆ ይሆናል ነጠላው ማለት ነው። እና ውድ ኢትዮጵያውያን ስልክ ቁጥር እዚህ ጋር ለማዘዝ ይቻላል። ስልክ ቁጥር የመጀመሪያ ኮሜንት ላይ አስቀምጣለሁ፣ እዚህ ስክሪኑ ላይ ጽፋለሁ ማለት ነው። ስለዚህ ማዘዝ ይቻላል። የትኛውም ዓለም በአማረ መልኩና እንደዚህ የመሰሉ ቀሚሶች እናለብሳቸዋለን። ምርጫችሁ ሳባ ጥበብ